ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ዛሬ ያው ከትናንትናው ቀጣይ በሆነ አዲስ ቪዲዮ ተመልሼ መጥቻለሁ። እንግዲህ ከዚህ በፊት ኢንትሮዳክሽን የሚለውን ፓርት አይተናል። ቫሪያብል ኔም እንዴት እንሰጣለን፣ ቫሪያብል ምንድነው፣ ለሲ ፕለስ ፕለስ ፕሮግራም ምን ምን ወሳኝ ነገሮች ያስፈልጉናል፣ ስሪ ሜን ፓርት የሚባሉት የሲ ፕለስ ፕለስ ክፍሎች እነማን ናቸው የሚሉትን አይተናል። ከዛም በተጨማሪ ኮሜንቶችን፣ አውትፑት ኤንድ ፕሪፕሮሰሰር የመሳሰሉትን ለማየት ሞክረናል። ዛሬ ደግሞ ቫሪያብል በሚል ርዕስ እንጀምራለን ማለት ነው። ቫሪያብል ምንድነው፣ ቫሪያብሎችን እንዴት ሴት እናደርጋለን ወይም እንዴት ለኮምፓይለራችን እናስተዋውቃለን የሚለውን ነገር ዛሬ የምናይ ይሆናል ማለት ነው። ለቻናሌ አዲስ የሆናችሁ ሰብስክራይብ፣ ላይክ፣ ሼር አድርጉ። እንግዲህ ለቻናሉ እድገት የበኩላችሁን አስተዋጽኦ እንድታደርጉ በአክብሮት እጠይቃለሁ። ወደ ቪዲዮ። ቫሪያብልስ ዋትስ ቫሪያብል? ኮምፒውተርስ ሃቭ ላርጅ ሜሞሪ ስፔስስ። እንግዲህ ኮምፒውተር ሲባል ብዙ ወይም ሰፊ የሆነ የሚሞሪ ዳታ ማስቀመጫ ቦታ አለው ማለት ነው። በት አዝ ፕሮግራመር ዊ ኒድ ቱ ዩዝ ዘ ስፔስስ ኤፌክቲቭሊ። ዝም ብለን ለምሳሌ ብዙ ቦታ አለ ስለተባለ ዝም ብለን መጠቀም የለብንም፣ በሚጠቅመን በማይጠቅመም ነገር። ስለዚህ ኤፌክቲቭሊ ለመጠቀም ኮንቴነር ያስፈልገናል ማለት ነው። ናው ሌትስ አስዩም ዩ ኒድ ቱ ስቶር ሰምቲንግ ኢን ዮር ኮምፒውተር ሚሞሪ። እንግዲህ በኮምፒውተራችን ላይ የሆነ ነገር ማስቀመጥ ብንፈልግ ፎር ዚስ ዩ ዊል ኒድ አ ኮንቴነር። የሆነ ለምሳሌ ሙቪዎች ቢኖሩን ሙቪ የሚባል ፎልደር ሊያስፈልገን ይችላል ማለት ነው። ስለዚህ ሙቪ የሚለውን ዝም ብለን ዝብርቅርቅ አድርገን ከዶክመንቱም ከሙዚቃውም ጋር ከምንቀላቅለው ሙቪ ብለን ዶክመንት ክሬት እናደርጋለን። ይህን ስንከፍተው ሙቪዎችን ይከፍትልናል ማለት ነው። ይሄ አዜ ኮንቴነር ይጠቅመናል ማለት ነው። አዜ ኮንቴነር ይጠቅመናል በምን ጊዜ? ፋይል ወይም ፎልደር የሆነ ነገር ኮምፒውተራችን ጋር ማስቀመጥ ስንፈልግ። this containers make it easy to access the data። አሁን ቅድም እንዳልኳችሁ ነው። ፊልሞችን ብንፈልግ ሙቪ የሚለውን መክፈት በቂ ነው። ዝብርቅርቅ ካለ ግን እዚህ ጋር ሙቪ አለ፣ እዚህ ጋር ሙዚቃ አለ፣ እዚህ ጋር አንሶን ከሆነ ለማወቅም እንቸገራለን ማለት ነው። ስለዚህ እነዚህ ኮንቴነሮች ሙቪ አንሶን የምንላቸው አክሰስ ለማድረግ ዳታዎችን ያቀሉልናል ማለት ነው። ፕሮግራሚንግ ዘ ስቶሬጅ ኮንቴነርስ ኮልድ ቫሪያብል ተብለው ይጠራሉ። እነዚህ ስቶሬጅ ፎልደር ያልናቸው ማለት ነው። ቫሪያብልስ አር ኮንቴነርስ ፎር ስቶሪንግ ዳታ ቫሊዩስ። እዚህ ጋር ፋይሎችን ለማስቀመጥ ነው የምንጠቀምባቸው። ቫሪያብሎች ደግሞ ዳታ ቫሊዩዎችን፣ ቁጥሮችን ሊሆን ይችላል፣ ስሞችን ሊሆን ይችላል፣ እነሱን ለመያዝ እንጠቀምባቸዋለን ማለት ነው ቫሪያብሎችን። and also a memory location whose value may change during execution። ቫሪያብል ምንድነው? ሎኬሽኑን ቼንጅ የሚሞሪ ሎኬሽን ነው እና ቫሊዩ ሊቀያየር ይችላል። በኤክስኪዩሽን ጊዜ ቫሊዩ ሊቀያየር ይችላል ማለት ነው። እንዴት ይቀየራል? በኋላ የምናየው ነው የሚሆነው። ቫሪያብል ኔሚንግ። እንግዲህ ቫሪያብሎች እንደዚህ ኮንቴነሮች ናቸው ካልን ምን አይነት ስም ልንሰጥ ይገባናል ለቫሪያብላችን? ፋይላችንን ወይም ዳታችንን አክሰስ ለማድረግ ምን አይነት ስም መስጠት ይጠበቅብናል ነው። the name of the variable needs to be meaningful, short and should not contain any embedded space። should not contain ነው የሚለው። ስፔስ መኖር የለበትም ወይም ሲምቦሎች at ሃሽታግ $፣ percent፣ this sign and multiplication sign፣ bracket፣ curly brace and square brace እነዚህ ሁሉ መግባት የለባቸው ማለት ነው። ቫሪያብልን ስም ስንሰጥ underscores can be used wherever space is required። ለምሳሌ ፋዘር ኔም ብንል ፋዘር ኔምን ስንጽፍ አይዘር ካፒታል ሌተር አድርገን ኔም መጻፍ እንችላለን። ከዛ ውጭ እንዲለየን ማለት ነው። ፋዘር አንደርስኮር እናድርግና ምንም አይነት ስፔስ እናድርግ ማለት ነው። ከአር ቀጥለን አንደርስኮር አድርገን ኔም እችን ካፒታልም ስሞል ማድረግ እንችላለን። ስለዚህ ኔም
ኔም የሚለውን ነገር በዚህ ፋዘርስ ኔም የሚለውን በዚህ መንገድ መጻፍ እንችላለን ማለት ነው። በዚህ መንገድ መጻፍ እንችላለን ማለት ነው። ፎር ኤግዛምፕል ቤዚክ ሳላሪ ይለናል አንደርስኮር። ከዚህ ጋር እንደምታዩት ምንም አይነት ስፔስ አንጠቀም። ቤዚክ ሳላሪ ካፒታል ስሞል መሆን ይችላል። ኖ ቱ ቫሪያብል ሹድ ሃቭ ዘ ሴም ኔም። ተመሳሳይ ስም ሊኖራቸው አይገባም። ለምሳሌ ኔም እና ፋዘር ኔም ተመሳሳይ ስም ሊኖራቸው አይገባም። ቫሪያብል ኔም መስት ቢጊን ዊዝ አን አልፋቤት underscore which may be followed by a sequence of alphabets or digits። በአንደርስኮር ወይም በአልፋቤት ሊጀምር ይችላል። ቀጥሎ ግን ቁጥሮችን መሃል ላይ ሊገቡ ይችላሉ ማለት ነው። variable name must not begin with numbers 0 1 2 3 up to 9 10 11 12 ማንኛውም ቁጥር በቁጥር ሊጀምር አይገባም ማለት ነው። የቫሪያብል ስም በቁጥር መጀመር የለበትም። ኔምስ አር ኬዝ ሴንሲቲቭ፣ በጣም ሴንሲቲቭ ናቸው። ሪዛልት ኢዝ ኖት ዘ ሴም ዊዝ ዚስ ሪዛልት፣ ምክንያቱም ይሄ ስሞል ሌተር አር ነው፣ ይሄ ካፒታል ሌተር አር ነው። ስለዚህ ይሄ ሌላ ሪዛልት ነው፣ ይሄ ሌላ ሪዛልት ነው ማለት ነው። ስለዚህ እነዚህን በደንብ ትኩረት መስጠት ይጠበቅብናል። ኪወርድስ ኤንድ አይደንቲፋየርስ። ኪወርድ የምንላቸው ምንድናቸው? አይደንቲፋየር ምንድናቸው? እዚህ ጋር ለምሳሌ ለማየት እንሞክር። ኢሌጋል አይደንቲፋየር ነው። ዲስክሪፕሽን ለምን አይደንቲፋየሩ ኢሌጋል ሆነ? ኤምፕሎይ ሳላሪ፣ ምክንያቱም ይሄ ቱ ወርድ ነው። this can be no space between employee and salary። no space፣ ምንም አይነት ስፔስ መኖር የለበትም። ወይ ስም ማስጠጋት አለበት or else አንደርስኮር ማድረግ አለበት። hello so the exclamation mark cannot be used as used in an identifier። 1 plus 2 እዚህ ጋር ስፔስ አለ፣ እዚህ ጋር ስፔስ አለ፣ እዚህ ጋር ፕላስ አለ። simple cannot plus cannot be used in an identifier። ፕላስ ባትኖርም ስፔስ እስካለ ድረስ መሆን አይችልም። ሰከንድ በቁጥር መጀመር አይችልም፣ በቁጥር መጀመር አይችልም። there are words reserved by C++ for specific purpose። ለምሳሌ ኢንት ያልነው አለ። ኢንት ቫሪያብሎችን ለኢንቲጀር ዳታ ታይፕ መሆናቸውን የሚገልጽልን ነው። ስለዚህ ኢንት ብለን መስጠት አንችልም። ሲአውት ብለናል። ሲአውት ብለን ቫሪያብል ነው መስጠት አንችልም ማለት ነው። these are called reserved words or keywords ይባላሉ ማለት ነው። these words cannot be used as identifier፣ እንደ መገለጫ ወይም እንደ ስም ሊያገለግሉ አይችልም ማለት ነው። const break if else and so on ሜኒ ናቸው፣ ብዙ ናቸው። እነሱን መጠቀም አንችልም ማለት ነው። ራሱ የምንሰራበት ኮምፓይለር ከለርፉል ያደርግልናል እነዚህን የምንጠቀም ከሆነ ማለት ነው። identifiers are names of things that appear in programs such as identifiers are name of things። ለምሳሌ ፕሮግራሙ ጋር የምንጠቀምባቸው የነገሮች ስም ነው አይደንቲፋየር የምንለው። ለምሳሌ ቫሪያብል፣ የቫሪያብል ስም፣ የኮንስታንቶች ስም፣ የፋንክሽኖች ስም፣ እነዚህ በሙሉ አይደንቲፋየር ይባላሉ ማለት ነው። አይደንቲፋየር ይባላሉ። ቫሪያብል ምንድነው? ኮንስታንት ኤንድ ፋንክሽን የምናየው ነው የሚሆነው። ኤጅ ቫሪያብል ነው፣ ቫሪያብል ነው፣ ቫሪያብል ነው፣ ቫሊድ ናቸው። ቱ ኤጅ ይሄ በቁጥር ስለጀመረ ኢንቫሊድ ነው ማለት ነው። ኢንቫሊድ ነው። ዳታ ታይፕስ ቫሪያብሎች ምንድናቸው? ቫሪያብሎችን እንዴት መጠቀም እንችላለን? ቫሪያብሎችን እንዴት ማስተዋወቅ እንችላለን የሚለውን ነገር አይተናል። ስለዚህ ዳታ ታይፕ ደግሞ ምንድነው የሚለውን እንግዲህ በቀጣይ ቪዲዮ ለማየት እንሞክራለን ማለት ነው። እስከ ቀጣይ ቪዲዮ ድረስ መልካም ጊዜ ይሁንላችሁ። ለቻናል አዲስ የሆናችሁ በድጋሚ ሰብስክራይብ፣ ላይክ፣ ሼር አድርጉ። ነባር የሆናችሁ ደግሞ ፕሊዝ ቻናሉን አበረታቱ፣ ኮሜንቶችን ጻፉልኝ። የምትፈልጉትም ነገር ካለ ኮሜንት ጋር ብታስቀምጡልኝ ይደርሰኛል ማለት ነው። ፕሊዝ ለቻናሉ ሞቲቬሽን እንድትሆኑት እፈልጋለሁ። አመሰግናለሁ። ባይ ባይ።